Nabi Eyu Chufa, Nabi Nahara Tablo, Katana Subzo Chanduno. Christ Army International Itsenya, Ye Protestant with Christian Masroto, Berkata, Takatauchen, Mafrachulal. Christ Army Betsenya, Yetilibjin Tabia Mitalale, Yefauste in touch, Aganenten Bakarati Bemet Adna, Beleluchin Berkatam Kenetuch, Anagagariuna, Awazaga Bislamohunu, Kabi Sigar, Koyita Drugwal. Dabu Wust, Nabiatna Hawariat, Bestawali Balal, Kazi Hust, Rasen and its name Metau, Tablo Let Yakotiake, Eyu Chufa, Unes no, Ethiopia Ust, Yemagalaglu, Yabzu, Nabiatna Hawariat Manesha, Dabubno, and Im Kazianing, Narbat, Xabir Kalkidan Linoro Uchilal, Dabubum, Saminum, Xabirno, Nagargan, and it all Kubet Walaita Kawabi, Buzuagaka Fella, Yongila Bato China Burbet Bamhunu, Kaziagarum, Liazichilal Biyamna Loglol. Hastanya Nabiat Babzat Bamina Subetkize, and the Metabamizaf Busum Tazafal, and Nazina Biat and Naharat, Hulum, Unatanganacho, Tabulet Egotigaki, Eyu Chufa, Bazigze, Hastanyam, Unatangam Nabiatalu, Yemitawoko Tragmo, Besracho, Befrachono, and again, Yexabhir and Wangaliagal Gelk, Yemgang, Yexabhir Nabigin and Biyamna Lohilal, Nagargan, Antam Ganzab Kaflo, Mr. Kernet Setal. Wadanik didn't have a la Haimanutawaka head, Yikatal to Balala. Oh, not now. Ganzab Kaflun, no, Yemil Nagar, Mabara, Midala Talakona Bera, Ganzab Kaflu and Milonagar, Faz Amushat and Dohonagils, Amadrax Lanabera Bing, and him, and the Melsat China Bera, Aganant Serazus, Yalut and Alamotas Nitak about Kafiye, Aganant Mastulam Dino, Kafiye Mastokona, Yakan Gabi, 10 million Burunquan, I wat Tanyam. Saudagmo, Yama wat on Isaram. Mano Nabigi Blushome, Eyu Chufa, Bazihalem, Sausoni Mishom Bihonem, Onetanga Swami, Exabhirno. Beta Christian, Kanya make a Damusa watch Balai, Yetagal lets out, Sagaita Wangil, Zamari Wame, Nabigi Blushomalu, and in Bazao, Bamacabracho, Bamudacho, Es Bilano, Hawaratavigi, Shumatit Satang. Nagargan, Casacho Bafit. Bidimot በሚባል ቦታ በማገልገል ወቅት ነብይ ሆኜ በቤተክርስቲያን ሰዎች ተሹሜያለሁ እንጂ ራሴን ነብይ ብዬ አልሾምኩም ባንተ ቤተክርስቲያን የሚያመልኩ ባለስልጣናት ወይም ታዋቂ ሰዎች አሉ ስማቸውን መጥራት ባያስፈልግም እስከ ሚኒስቴር ደረጃ ያሉ አሉ ነገር ግን ሰው ስለሚበዛ የስልጣን ደረጃቸው ከህዝብ ጋር ተቀላቅለው እንዲገቡ የማይፈቅድላቸው አሉ እነዚህን ሰዎች በተለይም እንደ ሰው VIP አግኝቼ የማገለግልበት ጊዜ አለ የእግዚአብሔር ክብር ከኔ ይበልጣል ብለው ቦታው ተይዞላቸው ከሰው ጋር ተጋፍተው የሚገለገሉም አሉ ከሀገር ውጭም ለትልልቅ ሰዎች ጸልይ ያውቃለሁ ለምሳሌ ባለፈው ሱዳን ሄጄ ለፕሬዝዳንት ሳልቫ ኪር ቤተ መንግስት ገብቼ ጸልያለሁ ትላልቅ ሰዎችንም ወደ ቤተክርስቲያን ጋብዤ ያውቃለሁ አጋንንተን ማውጣትና ካራቴ ምን አገናኘው ካራቴ ታበዛለህ ለተባለው ጥያቄ እዩ ጩፋ ሲመልስ ካራቴ ተማርኩት አጋንንትን ለማውጣት አይደለም የለየለት ካራቲስትም አይደለሁም እኛ ጋር ከባህልና ከሁኔታዎች ጋር የተለመደ ነገር ነው በተለምዶ ውጭ ያለ ሌላ አቅጣጫ ይዘሽ ስትነሺ ይስገርማል ነገር ግን አዲስ ነገር ነውና ካራቴው ያስገረመው ያስደነገውም ያስደሰተውም አለ ሁሌ ካራቴ ሁሌ አጋንንትን ጩህና ውጣልልም መንፈስ እንዳዘዘኝ ነው ማድርገው በጌታ በኢየሱስ ስም ጩህና ውጣ በያዝጄ የወደቀው መንፈስ አንስተው ሲመጡ በካራቴ መጣው በቴስታ መጣው ምን ጉዳት አለው በጂ በግሬም ጥያውቃለሁ ይሄን የማድርገው አጋንንተን የመታና የተዋረደ መሆኑ ለማሳየት ካለኝ ፍላጎት የተነሳ ነው እግዚአብሔር መላሳውነቴ እንደሚጠቀም ማሳያ ነው እኔ በካራቴ ከኔ በኋላ ደግሞ በሌላ ስታይል አጋንንተን የሚመቱ ሊነሱ ይችላሉ ይህ የራስ ስታይል ነው አንዳንዶች ካራቴውን የሚቃወሙት በቅናት ሌሎች ደግሞ ከመጽሐፍ ቅዱስ ውጪ ነው በማለት ነው በካራቴም ይችላል አሰራር ያላቸው ካሉ ግብዣይ ነው በቀይ ቦኔቶች ተከበ ስትንቀሳቀስ ይታያል እንዴት ነው እንዲህ በወታደሮች የምትጠበቀው ተብሎ ለተጠየቀው ጥያቄ እዩ ጩፋ ሲመልስ 1 ሚሊዮን 2 ሚሊዮን ሰዎች በሚገኙበት የሜዳ ላይ መንፈሳዊ ኮንፈረንስ ለህዝብ ደህንነት ሲባል መንግስት የጥበቃ ኃይል ያሰማራል አንዱ ተጠባቂ እኔ ነኝ ከጌታ በታች እኔን ይጠብቃሉ ብዙ ሰው ግን እኔ ከፍያ መጣዋቸው ይመስላቸዋል ብዙ የፖሊስና የወታደር ልብስ የለበሱም ከፊትና ከኋላ ኢየሱስ ወታደርነን ስታዘምር የሚታይበት ቪዲዮም አለ ስለሱ ምን ለተባለው ጥያቄ እሱ እኔ በክልል ባዘጋጀው ኮንፈረንስ ከመንግስት የተቀበልኩት ኃላፊነት 3 ቀን በስራ ላይ በታማኝነት በማሰልፋቸው በመዝጊያው ቀኑ ኑ ፖሊሶች ብዬ ጠርቼ የጸለይኩበት ነው ምክንያቱም ለመንግስት ለሀገር መጸለይ ስላለብን እነሱም የመንግስት አንድ አካል ናቸው ወደ ሀገር ጉዳይ ከመጣን እየጩፋ በአሁኑ ወቅት በርካታ ፕሮቴስታንቶች በመንግስት ከፍተኛ ስልጣን ላይ ናቸው ይባላል ይህ ላንተ የተለየ ትርጉም አለው በአሁኑ ወቅት በጠላት አይን ሀገር እየፈረሰ ያለ ይመስላል በእንይታ ግን ጠቅላይ ሚኒስትር አብይ ከመጣ በኋላ ሀገር እየተገባ ነው ትልቅ ለውጥ መጥቷል አንደኛው ለውጥ እግዚአብሔርን የሚያውቅና የሚፈራ መሪ ኢትዮጵያ ላይ መምጣቱ ነው ጠቅላይ ሚኒስትሩ ወደ ስልጣን ከመምጣታቸው በፊት እግዚአብሔር በትንቢታዊ መንገድ የሰጠኝን መልእክት አስተላልፈ ነበር YouTube ላይ ይገኛል ጠቅላይ ሚኒስትሩ እንደሚመጡ ቀድሞ እግዚአብሔር ተናግሮኝ ተናግሯል የፖለቲካ መናጋቱና መናወጡ በየትኛውም ዘመን አለ ኢትዮጵያ ከመቼውም በላይ ወደ ተነገረላት ከፍታ እየሄደች ያለችበት ጊዜ ላይ እንገኛለን በማለት መልሰዋል ስለ ኢትዮጵያ ብልጽግና ካነሳ የለምላሜ ተስፋ የተጣለበት የህዳሴው ግድብ ተሰርቶ የሚያልቅ እውን የሚሆን ይመስላል በእምነት የምትናገረው ነገር አለ እኔም የእምነት ቃል መስጠት እችላለሁ በግሌ እንደ ቤተክርስቲያን የጀመርናቸው ትልልቅ ፕሮጀክቶች አሉ ሰው ሳይ የማያልቅ የሚመስለው እኔ ግን እንደሚያልቅ አምናለሁ ያልቃል የምለው ገንዘብ ስላለ ወይም በሌላ ምክንያት ሳይሆን አማኝ ሰው ስለሆንኩና እምነት የሁሉ ነገር ተስፋ ስለሆነ ነው እንደዚሁ በእምነት አባይም ተገድቦ ያልቃል በያምናለው የፕሮቴስታንት እምነት ተከታይ የሆኑ ባለስልጣናት ስለመብዛታቸው ጠይቄህ ነበር ፕሮቴስታንት ስለሆኑ ብቻ ሳይሆን እግዚአብሔርን የሚያውቁና የሚፈሩ በሚለው ብናገር ደስ ይለኛል ከዚህ በፊት የነበሩ ባለስልጣናት እግዚአብሔርን ካለማርቃቸው የተነሳ ስልጣናቸውን ሰዎች ለመጉዳት ተጠቅመውበታል አሁን ግን ፕሮቴስታንት ባለስልጣናቱ ጌታን ስለሚፈሩ ጥሩ ስራ ይሰራሉ በያምናለው እየሰሩም ነው ጠቅላይ ሚኒስትሩን ወደ ቤተክርስቲያን ጋብዛቸው ታውቃለህ አንድ ጊዜ ጋብዣቸው ነበር በጊዜው ለስራ ወደ ውጭ ሀገር ሄዱ ከዚያም በኋላ ግን አንድ ፕሮግራም ላይ እዚያ ላይ እንዲገኙ በድግሜ ጋብዣቸዋለሁ እንደሚገኙም ተስፋ አድርጋለሁ ከጥቂት አመታት በፊት አትታወቅም ነበር ያጣ የነጣ ደሃ ሆነ ታውቃለህ እዚህ ደረጃ ከመድረሴ በፊት በሚያልፍበት መንገድ አልፈያለሁ ከመታወቂ በፊት ስለኔ ሳምተው የማያውቁ 3-4 አመት ወደ ስኬት እንደመጣው አድርገው ያስባሉ ነገር ግን እጅግ አስቸጋሪና ዋጋ የሚያስከፍል መንገድ ነው የመጣሁት ብዙ ተከታዮች አሉ ብዙ ሰዎች የተማሩና በኢኮኖሚም ጥሩ ቢሆኑ ይህን ያህል ተከታይ የሚኖር ይመስላል እንደ አሜሪካ የሰለጠነና የበለጸጋ ሀገር ላይም ቢሆን ተከታይ ይኖረኛል ብዬ ነው ማስበው በጥራቴም በፍልስፍናም አይደለም የሚከተሉኝ ህዝቡ እንዲከተለኝ የሚያደርግ የእግዚአብሔር ሞገስ ስላለ እንጂ ሰዎች ደሃ ስለሆኑና ስላልተማሩ ይከተለኛል ብዬ አላምንም ጥግ ድረስ የተማሩና ባለጸጎችም አብረውኛሉ ጠቅላይ ሚኒስትሩ ያዘጋጁት ገበታ ለሸገር ላይ ጋብዘው ነበር አልሰማሁም አጋጣሚ አገር ውስጥ አልነበርኩም አረቦች ለፈውስ ወደ አንተ እንደሚመጡ የሚያሳይ የተለያዩ ቪዲዮዎች አይቻለሁ የሶሪያ ስደተኞች ናቸው ወይስ አንተን ብለው የመጡ እስከማቀው እኔ ጋር እግረ መንገዱን የመጣ የውጭ ሀገር ዜጋ የለም ፕሮግራም አስይዘው ትኬት ቆርጠው ነው የሚመጡት ከኢራን ኢራቅ ዱባይና ኦማን ፕሮግራም አስተርጉሜ የሚሆነውን ተአምራት ያዩና የሰሙ ይመጣሉ ምን ያህል ሀብት አለ ሀብቴ የማይመረመር የማይቆጠር ሰማያዊ በረከት ነው በአለማዊ የባለጠጋ መለኪያ ራሴን እንደኔ እንደሚገልጸው ግን እንጃ አገልጋይነን ቤተክርስቲያንን በመናገለግልበት ጊዜ ብር ይመጣል መባ አስራትና ስጦታ ያገኘን ያንን ደግሞ መልሰን ለአገልግሎት እናውላለን እንደሚታወቀው በአንድ ጊዜ 14000 ሰው የሚያስተናግድ 97 ሚሊዮን ብር የሚያወጣ አዳራሽ ግንባታ ያካሄድን ነው በአንድ አመት ውስጥ ያልቃል በግል ያለ ምድራዊ ሀብትስ እስካሁን ያለኝ የማሽከረከረው መኪና ነው ወንጌል ከመስበክ ይልቅ ፈውስና ታምራት ላይ ያተኩራል እየተባልክ ተተቻለ ቅድሚያ የምሰጠው ለወንጌል ነው ታምራት ወንጌል ከሌለ የለም ቃል ለውጣበት ዘይት ለተጸለየበት ዘይት እስከ 2000 ብር ታስከፍላለህም ይባላል የተጸለየበት ዘይት ሰዎች እኔ መድረስ የማይችልባቸው ቦታዎች እየወሰዱ እንዲፈውሱበት ነው ያዘጋጀነው አሜሪካ አውሮፓና አረብ ሀገር እየገባ ነው አገር ውስጥም በየሰው ቤቱ እየገባ ነው እኛ ቤተክርስቲያን የገባ ሁሉ ይወሰዳል የሚል መመሪያ ግን የለም በነፃ ግን አይሰጥም ምክንያቱም ቤተክርስቲያናችን የዘይት ፋብሪካ የላትም ዘይቱ የሚመጣው ከውጪ ተገዝቶ ነው ዘይቱ የሚታሸግበት ጠርሙስም የሚመጣው ከውጪ ነው የጠርሙስ ክዳን ጠርሙስ ላይ የሚለጠፍ ስቲከርም ማምረቻ ፋብሪካ የለንም ይሄን ሁሉ በገንዘብ ስለምናገኝ ነው በገንዘብ የምንቀይረው የምትጠይቁት ብር የተጋነነ አይደለም አልተጋነነም እንዲያውም እኛ እንደ ቢዝነስ ሰው ብናስብ ዶላር ስለጨመረ ዘይት ጨምሯል ብለን ዋጋ መጨመር እንችላለን ለቲቪ ቦር እስከ 640 ሺህ ብር እንከፍላለን የቤተክርስቲያን ኪራይ የወንበር ኪራይ ያገልጋዮች ክፍያና የሳውንድ ሲስተም የመሰሉ ወጪዎችም አሉ ወንጌላይ የተሰኘው መዝሙር ክሊፕ ይህንኑ መዝሙር መድረክ ላይ ስትዘምረው እንቅስቃሴው የወላይተኛ ጭፈራ ነው እንዴት ነው እንዲህ ፈጣሪ የሚመሰገነው የሚሉ ሰዎችም ይኖራሉ ለዚህ መላሽ ምንድነው ጨፋሪዎች ናቸው ከኛ ይቆረጁት የወላይታ ባህል ጨፈራ ምን እንደሆነ ሳላውቅ ለእግዚአብሔር ጨፍራለሁ በቤተክርስቲያን ሰው የለመድነው ሽብሸባ ወይም ተነስቶ ያሸበሸበ ስለሆነ ነው ይሄኛው እንቅስቃሴ ለዘፈን ያ ለእግዚአብሔር ተብሎ የተጻፈ ነገር የለም ሁሉም የእግዚአብሔር ነው ስለዚህ እኛ ወደፊት የዘፋኞች እንቅስቃሴ ሁሉ ለእግዚአብሔር ገቢ እናደርጋለን አለባበስህ ለየት ያለ ነው የልብስ ዲዛይነር አለ አዎ ዲዛይነሮቼ ግብጻውያን ናቸው ነገር ግን ልብስ የሚሰፋው እዚህ ኢትዮጵያ ውስጥ ነው